እሺ ክቡራን ተመልካቾች እንኳን ወደዚህ ቪዲዮ በደህና መጣችሁ። አስማማ አሰፋ ከዋቢሚዲያ ቻናላችሁን ሞኒታይዝ ለማድረግ እንግዲህ ያን 4000 ሰዓታችሁን ካሟላችሁ ሰብስክራይበራችሁን 1000 ካደረሳችሁ በኋላ እዚህ ጋር ነው የምትደርሱት። እንደምታዩት ራይት አድርጓል። አሁን አፕላይ ማድረግ ነው የሚጠበቅብን። የኔ ሪአፕላይ የሚለው በአጋጣሚ ከዚህ በፊት አድርጌ ነበርና እንደገና ተመልሶብኝ ስለነበረ ነው ሪአፕላይ የሚለው። ጀማሪ ከሆናችሁ አፕላይ ነው የሚለው። ከዚህ በፊት ግን እቺ በተለይ ቱ ስቴፕ ቬሪፊኬሽን የምትለው ራይት መሆኗን አረጋግጡ። ማለት ለቻናላችሁ ደህንነት በስልካችሁ ሜሴጅ እንዲደርሳችሁ የምታደርጉባት ስቴፕ ናት። እቺን ማስተካከላችሁን አትርሱ ቀድማችሁ፣ ምክንያቱም ሌሎች ሰዎች እንትን ሊሉባችሁ ስለሚችሉ። ሌላ እቺ ዜሮ አክቲቭ ኮሚኒቲ ጋይድላይን ስትራይክ ራይት መሆኗን አረጋግጡ። እቺ ሌላ እንትን ካለባት ወደ ኋላ ሊመልሳችሁ ስለሚችል አረጋግጣችሁ ከዛ በኋላ እቺን ሪአፕላይ ወይም አፕላይ የምትለዋን ክሊክ ታደርጋላችሁ። ምናልባት 24 ሰዓት ካልሆነ ከዛ አለፍ ብሎ ከፈጠነ 24 ሰዓት ውስጥ ይደርሳችኋል። ከዛ በኋላ ደግሞ ከ24 ሰዓት በኋላ ቀጣይ ስቴፕ አለ። እሱን ቀርጬ ያሳያችኋለሁ። እዚህ ጋር እንደምታዩት your reapplication ወይም ደግሞ በእናንተ አዲስ ከሆነ your application is under review ይላል። ይሄ ሪቪው ያደርጉታል። የሆነ የሰው ቪዲዮ የጫነው ካለ ሌሎች ችግሮች ካሉብን ሪቪው ተደርጎ ነው ይሄ ፍቃድ የሚያገኝልን። ስለዚህ ቀኑን እዚህ ጋር ያስቀምጥላችኋል። we will review your channel and email you with a decision typically within a month። አያችሁ እስከ አንድ ወር ድረስ ሊቆይ ይችላል፣ ግን ቢያዛ 2 ቀን ምናምን ውስጥ ይደርሳችኋል። እኔም እንደደረሰኝ ቀጣዩን ቪዲዮ ሰራና አንድ ላይ አድርጌ ያደርሳችኋለሁ። ይመቻችሁ። እሺ ክቡራን ተመልካቾች ይሄው ከ28 ሰዓት በኋላ ልኮልኛል YouTube። I am now a YouTube partner program. Welcome to the YouTube partner program ብሎኛል። ስለዚህ እዚህ ጋር ማሟላት ያለብኝ ማስተካከል ያለብኝ ነገሮች አሉ። እናንተም እንድታዩትና ወዲያው ማስተካከል እንድትችሉ ነው ማሳያችሁ። ስለዚህ ጌት ስታርትድ እንላለን። እዚህ ጋር እንደምታዩት YouTube የሚከፍለው በማስታወቂያዎች ስለሆነ ተርን ኦን አድስ ይላል። እንግዲህ ማስታወቂያዎች እዚህ ላይ እንዲለጠፉበት ተርን ኦን ማድረግ አለብኝ። ከዛ በኋላ እያንዳንዱ ቪዲዮ ሄጄ ደግሞ ተርን ማድረግ መቻል አለብኝ። እሱን እስከ መጨረሻው እንድታዩ your channel is now in the YouTube partner program to start making money from ads and YouTube premium turn on video monetization። ይሄን አድ አረጋለሁ፣ ስቶሪ ኦን አረጋለሁ። አሁን እዚህ ጋር review your ad defaults ይላል። እዚህ ጋር እንደምታዩ type of ads የሚለጣጠፉት እንደዚህ እየሆኑ ነው። ዲስፕሌይ አድ የሚያደርጉ ይሄ በቀይ ምልክት ያለው ማለት ነው ዲስፕሌይ አድ ይባላል። ይሄ ኦቨርሌይ አድስ አለ። ይሄ ደግሞ ከቪዲዮአችሁ እስከ መጨረሻው ድረስ እንደዚህ የሚታይ ይሆናል። ስፖንሰርድ ካርድ ደግሞ እንደዚህ ከቪዲዮአችሁ መጨረሻ ላይ እንደዚህ ቁጭ የሚሉ አሉ። ሌላኛው ደግሞ ስኪፔብል ቪዲዮ አድስ። አሁን ይሄ ማትፈልጉ ከሆነ ይሄን አንቲክ ማድረግ ትችላላችሁ፣ ግን ሁሉም ይሁን ችግር የለም። በፈለገው YouTube በፈለገው መንገድ ይለጥፍበት፣ ምንም ችግር የለም። ይሄን ሁሉንም ራይት ካረጋችሁ በኋላ እቺ ባይ ዲፎልት ዲስፕሌይ የምታረጋዋ በዩቲዩብ ራሱ ምንድነው አክቲቬት ያረጋት ወይም ዲፎልት የሆነች አድስ ነች። ሌሎቹን እንደምትፈልጉት ግን አድርጉት። ስኪፕ የሚደረገውን ማንኛውም ሰው ስኪፕ አድርጎ ማለፍ ስለሚችል ችግር የለም። and then next በሉት። ከዛ ይሄን ቪዲዮ ማየት አይጠበቅብኝም። how ads work ነው የሚለው። ይሄን ገብታችሁ ማየት ይችላልላችሁ። ከዛ which videos do you want to monetize፣ የትኛውን ቪዲዮ ነው ሞኔታይዝ ማድረግ የምትፈልገው ይለኛል። ሁሉንም ወይ ደግሞ I will choose። አሁን እኔ ሁሉንም ነው የምፈልገው። ምንም ሞኔታይዝ ማይሆን ቪዲዮ የለኝም። ነገር ግን አንዳንድ ይሄ ገንዘብ ባያመጣ ችግር የለም ወይ ፍሪ የምታረጉበት የሆነ ምክንያት ካለ ይሄንን I will choose ማለት ይችላልላችሁ። እኔ ግን all of my existing videos፣ ይሄ ማለት be sure your videos compile with the advertiser friendly guideline። አያችሁት? ይሄ all of existing videos ለማለት አንዳንድ ይሄ ጋይድላይኖች አሉ። ሜቢ እሱን የማያሟላ ከሆነ ይሄንን ኦል ማድረግ አይጠበቅብንም ማለት ነው። ነገር ግን ያሟላሉ። so if you are not sure turn on
monetizing for each video separately. Intentionally mispresenting your content can lead to your channel being reviewed for YouTube partner program eligibility ይላል። ምንም ችግር የለም። እኔ ሁሉንም ኦል ነው ብለው ሞኔታይዝ ኦል እለዋለሁ። ሁሉንም አንዴ ኦን ያደርግልኛል ማለት ነው። አሁን መሆን አለመሆኑን ገብተን ማየት እንችላለን። እዚህ ጋር ደግሞ የምናስተካክላት paid getting paid የሆነ አክሽን ሪኳየርድ ያለኝ ነው። that means AdSense ላይ ማሟላት ያለብኝ ነገር አለ። ይሄንም በዚሁ ገብቼ ማየት አለብኝ። እዚች ጋር ግን ሁሉም ሞኔታይዝ ኦን መሆኑን ለማረጋገጥ ኮንተንት የሚለው ጋር ገብቼ ማየት እችላለሁ። ይሄን ተመልሰን እናያለን። አያችሁ? ኦኬ አሁን ይሄን እያንዳንዱን ኦፍ ሆኖ ነው ያለው አይደል እዚህ ጋር። ስለዚህ this video is not being monetized ይላል። ሶ ይሄን ኦን ማድረግ አለም ሁሉንም፣ ካልሆነ ሞኔታይዝ ወይም ዶላሩን አይቆጥርም ወይም አይሰራም ማለት ነው። ስለዚህ ይሄን ኦል ኦን ማድረግ አለብን ማለት ነው። ከዛ ሴቭ አያችሁ? ይሄ ሁሉንም ቪዲዮ ይሄን በፍጥነት አረጋለሁኝ። ኦኬ ናይስ፣ ሁሉም ሆኗል አሁን። እስኪ ወደ ታች ኦኬ፣ ቀስ እያለ ሊሆን ይችላል የሚያደርገው ኦል ስላል ነው። ኦኬ ፕሮሰስ እያደረገ ይመስለኛል። ኦን ላለው ናይስ። እንደዚህ ቼክ አድርጉ። ሁሉም ቪዲዮአችሁ ሞኔታይዝ መሆኑን ወይም ይሄ ኦን መሆኑን ማረጋገጥ አለባችሁ። ከዛ በኋላ የሚቆጥረውን እያንዳንዷን ገቢያችሁን ፊት ለፊት እዚህ አካባቢ ያስቀምጥላችኋል፣ ማየት ትችላላችሁ። ወደ ኋላ ተመልሰን የቅድሟን እቺኛን ኮምፕሊት እና AdSense የምትለዋ ይሄ ምንድነው? ታክስ ኢንፎርሜሽን ነው። Submit your tax information. Google may be required to deduct taxes on some of your earnings. አንዳንዶቹ ላይ ተቀናሽ ነገር ሊኖር ይችላል። You will need to submit your tax info in AdSense to determine the correct amount of taxes to deduct if any apply ነው የሚለው። እስኪ እናያለን ይሄን ገብተን። ኦኬ አንዳንዴ እንትኗ ታስቸግረኛለች። ኤኒዌይ እናንተ ጨርሱት። እኔ በሌላ ብራውዘር ከፍቼ አስተካክላለሁ። ይሄን ገብታችሁ የሚጠይቃችሁ ነገር አስተካክሉ። ከዛ በኋላ ተከፋይ ትሆናላችሁ። በደንብ መስራት ብቻ ነው የሚጠበቅባችሁ። ለማንኛውም እዚህ ስለደረሳችሁ እንኳን ደስ ያላችሁ። እኔ ይሄው ደርሻለሁ። ደስ ብሎኛል። በርቱ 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 በርቱ።